ሰላም ጤና ይስጥልኝ ወድና እየተከበራችሁ ወድ የቤተ ጉራጌ ኔትወርክ ዩቲዩብ ቻናል ተከታታዮች እንዴት ቆያችሁ እንዴት ሰነበታችሁ? ከዚህ በፊት በተለያዩ የመዝናኛ ፕሮግራሞች ወደናንተ ስንደርስ ነበር። አሁን ግን አንዳንድ ባህላችን ወጋችን ማህበረሰባችን ይጠቁማሉ ያልናቸውን ፕሮግራሞችን ይዘን ወደናንተ ማድረስ ጀምረናል። ዛሬ ጀፎርና የፍቅር እንደምታው ወደናንተ ለማድረስ ፕሮግራማችን አሰናድተን የውብቅ ብለናል። እስከ ፕሮግራማችን ፍጻሜ ትቆዩ ዘንድ ጋብዛችሁ መልካም ቆይታ። በመጀመሪያ ይህን ቻናል ሰብስክራይብ ያደረጋችሁ ቻናሉን ሰብስክራይብ ላይክ እንዲሁም ለጓደኞቻችሁን ሼር በማድረግ ቤተሰብ ሁኑ። ኑ ባህላችንን አብረን እንማማር እናሳድግ። በእኛ ቋንቋ እናውራ በእኛ ቋንቋ መረጃዎችን ሼር እናድርግ። አብራችሁን ቆዩ። ጀፎርና የፍትህ እንደምታው በየትኛውም የጉራጌ መንደሮች ብትከሰት በመንደራ መስራለ ጥበቡ ተደነቀለ። በዚህ ቦታ በዘፈቀደ የሚሰራ ነገር የለም። ቀደምቶቻችን አርክቴክት ነበሩ ወይ ያስብላል። ሁሉም ቤቶች በመደዳ የሚሰሩ ሲሆን ኢንስታግራምና በስተቀኝ ያለው መደዳ ፊት ለፊት እየተያየ በመሃሉ ሰፊ ጀፎራ ይኖራል። በአማርኛው ጀፎራ ጎዳና ብለን ብንተረጉመው ይቻል ይሆናል። ከጀርባው ያለው ፍልስፍና አብረን መተርጎም ባንችልም ፍትህ ማለት ሰዎችን እኩል ማድረግ አይደለም። ከመሰለህም ተሳስተሃል። ይልቁኑ ፍትህ ለሰዎች እኩል የሆነ የመወዳደሪያ መድረክ ማቅረብ ነው። በዛ መድረክ ላይ የተገኙት ተወዳዳሪዎች ሽንፈት መረታታቸው ግን በራሳቸው ብቃት ላይ የተመሰረተ ይሆናል። የጉራጌ ህዝብ የግል ግዛቱ ይጸብ ይሰፋ ይሆናል። እንደ ግል አቅሙ ይወሰናል። ግን ሰፊው ጀፎረ የጋራ ነው። ሀብታም አይከፍለውም ድሃውም አይገፋበትም። ጀፎረ መንገድ ብቻ አይደለም፣ ሰርግ ይከወንበት ሳል የመስቀል በዓል ለት ደመራ ይደመርበታል። ሽማግሌ ይሰበሰብበታል። የተጣላ ይታረቅበታል። ወጣቶችም በየበዓላቱ ተሰብስበው ይጨፍሩበታል። ህፃናት ይቦርቁበታል። ከብቶች ይሰማሩበታል። ሌላም ሌላም። ጉራጌ ግላዊነትን ይጠላል። በቻለው መጠን አብሮነት የማበረታታት ተምሳሌትነት አለው። ለምሳሌ የሀብታም ልጅ ለበዓል የሚገዛለት ልብስ ለድሃው ልጅ የተሻለ ሊሆን ይችላል እንጂ የተለየ የሚጫወትበት ቦታ የለውም። ይኸው ሀዘን ቢፈጠርበት ሀዘንተኛው የሚኖርበት ቦታ ይጠበኛል ብሎ አያሳቅቅም። ጀፎረው የሱ ነውና የጋራ የሆነው ሀብት ገበት ጉድለትህን ይደፍንልሃል። በዚህ ምክንያት ሀብቱ በጋራ ይጠበቃል። ጀፎረ ላይ ህፃናት ሲጫወቱበት ቢውሉ ከብቶችን ቢሰማሩበት መቼውን ቆሽሾ ግን አታገኘውም። ሁሌም ጽዳት እንዳለው ሆኖ እናገኘዋለን። ማን እንዳጸዳው መቼ እንደጸዳም ልታውቅ አትችልምና ኑ ጀፎረን አጽዱ ብሎ የሚለፋም ሰው አትሰማም። ግን ሁሌም ጽዱ ነው። ምክንያቱም ህዝቡ ነው የኔ ነው ብሎ የሚያምነውና መጀመሪያ አስተሳሰቡ ተገን ብቷልና የመስቀል ጊዜ ሙኪር ወይም ደመራ ሲደመር ሁሉም ከቤቱ ያለውን ይዞ ይወጣና በጀፎረ ላይ ይሰበሰባል። አብሮ ያከብራል። አስተሳሰቡ ግላዊነት ያከብራል። የበየቤትህ እየዞረ የበዓል አከባበርህን የቤትህን ደረጃ ለበዓል የከተማ የመጣልህን እቃ የመሳሰሉትን የሚያጠራ ማንም የለም። ምክንያቱም ጀፎረ ላይ ነው ሁሉም ነገርህ። እናቶች በጉያቸው እቅልለው የሚያመጡት ቆጮ ራሱ አንድ ላይ ስለሚቀላቀል የምትበላው የማን ቆጮ እንደሆነ መለየት አትችልም። ለማታውቁ ቆጮ የራሱ ደረጃዎች አሉት። የኑሮ ደረጃህንም ይናገራል። አየህ፣ ፍትህ በጀፎረ ሰፍኗል። ውድ ሀገሬ ልጆች በጣም እንወዳችኋለን፣ እናከብሯችኋለን። ስለተከታተላችሁ ከልብ እናመሰግናለን። ፕሮግራሙን በጉራገኛ ማቅረብ ነበረብኝ። ስላቀረብኩኝ ትልቅ ይቅርታ ጠይቃለሁ። በቀጣይነት በእኛ ቋንቋ በጉራገኛ አሪፍ አሪፍ ፕሮግራሞችን ሰርተን ወደ እናንተ እናደርሳለን። ኑ ፍላጎቱ ያላችሁ ተስጦ ያላችሁ በግጥም በዜማ በተለያዩ ፕሮግራሞች ቻናላችሁን ላይ ገብታችሁ የመስራት እድል እንሰጣችኋለን። መልካም ቆይታ። ኮመንት ላይክ እንዲሁም ሰብስክራይብ እና ሼር ማድረግ አይርሱ። መልካም ቆይታ።